ከዛ ሎጊን ትሉታላችሁ እንደምትመለከቱት በተሳካ ሁኔታ ካሊ ሊነክስ ኦፕሬቲንግ ሲስተም ኢንስታል አድርገናል ማለት ነው ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ ሁሉ ሰላም ነው እንኳን ወደዚህ ቻናል በሰላም መጣችሁ በዛሬው ቪዲዮአችን የምናየው ደግሞ እንዴት ነው ካሊ ሊነክስ ወይም የሃኪንግ ትምህርት የምንማርበትን የካሊ ሊነክስ ኦፕሬቲንግ ሲስተም እንዴት ነው ኮምፒውተራችን ላይ መጫን ምንችለው የሚለውን ሙሉ ቱቶሪያሉን ይዤላችሁ መጥቻለሁ ማለት ነው ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን መጫን እንዳትረሱ ማለት ነው ሁሌ የምለቀው ቪዲዮ ለእናንተ ይደርሳችኋል እንዲሁም ይሄን ቪዲዮ ላይክ በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ ላይክ አድርጉ ይሄን ቪዲዮ ከመጀመሪያችን በፊት እሺ ላይክ አድርጋችሁ ወደ ቪዲዮአችን አሁን እንደው ምናደርገው VirtualBox የሚባል ሴትአፕ እንጭናለን ማለት ነው መጀመሪያ ካሊ ሊነክስን እዚህ ኦፕሬቲንግ ሲስተም ሳይጫን ሳንቀይር ማለት ነው VirtualBox ዳውንሎድ ሚል ይኸውና ይሄንን ክሊክ አድርጉት ከዛ የመጀመሪያው ዌብሳይት vmware ሚል ይሄኛው ዌብሳይት ክሊክ ታደርጉታላችሁ በVirtualBox ነው ይሄን ኦፕሬቲንግ ሲስተም ምንጭ ነው ካሊ ሊነክስ ጊዜ ካለን ደግሞ የሃኪንግ ኮርሱን የሊነክስ ኮማንዶችን ሙሉ የምናይ ይሆናል ማለት ነው ዊንዶ ሆስት ሚለውን ይሄ ለዊንዶ ነው ለኦኤስ ወይም ደግሞ ለማክ ኦፕሬቲንግ ሲስተም ትጭኑት እዚህ ጋር አለ ለሊነክስ ለራሱ VirtualBox ሳላሪ ኦፕሬቲንግ ሲስተም አራቱም ኦፕሬቲንግ ሲስተም አለ ማለት ነው በአምስት ኦፕሬቲንግ ሲስተም እኛ ዊንዶ ስለምንጠቀም ዊንዶ ሚለውን ክሊክ እናደርጋለን ዳውንሎድ እናደርጋለን ማለት ነው 100 ምናምን ሜጋባይት ነው እንደምትመለከቱት VirtualBox 103 ሜጋባይት ነው ይሄንን ዳውንሎድ አድርጎ ሲጨርስ ኢንስታል እናደርጋለን ማለት ነው እሺ ዳውንሎድ አድርጎ ጨርሶልናል ይኸውና 103 ሜጋባይት ማለት ነው እቺን ደብል ክሊክ እናደርጋለን እዚህ ጋር ወይም ደግሞ ወደ ፎልደሩ በመሄድ ኢንስታል እንለዋለን ይኸውና VirtualBox ኢንስታል እንለዋለን ማለት ነው ደብል ክሊክ በማድረግ ከዛ ከኮምፒውተራችን ፐርሚሽን ኦኬ አልጠየቀንም ከዛ ኔክስት እንለዋለን ድጋሚ ኔክስት ከዛ ኔክስት ከዛ የስ እንለዋለን ኢንስታል ያደርጋል ማለት ነው እሺ ኢንስታል ሊያደርግ ፐርሚሽን ጠይቆናል ይኸው እዚህ ጋር የስ እንለዋለን ፐርሚሽን ጠየቀ አሁን ኢንስታል እያደረገ ነው ማለት ነው እሺ ውድ ኢንስታል አድቫይስ ሶፍትዌር እሺ ኢንስታል ያርጋል ይሄ ሶፍትዌር የሚጠቅመን ምንድነው ካሊ ሊነክስ ሌላ ኦፕሬቲንግ ተጨማሪ ኦፕሬቲንግ ሲስተሞችን እንድንጭን የሚያገለግል ነው VirtualBox የሚባለው ዊንዶ 7 መጠቀም ብትፈልጉ ዊንዶ 10 ሌላዎችም ኦፕሬቲንግ ሲስተም እነዛ ሳላሪ አዳዲስ ኦፕሬቲንግ ሲስተሞች አሉ እነሱንም መጠቀም ብትፈልጉ ማለት ነው አሁን ጨርሰናል ስታርት ላርጋለ ፊኒሽድ ነው ማለት ነው VirtualBoxን ኢንስታል አድርገን ጨርሰናል ይሄን ይመስላል VirtualBox እንደምትመለከቱት አሁን እንደው ምናደርገው ወደ ጉግል በመሄድ የካሊ ሊነክስ ኦፕሬቲንግ ሲስተም እናወርዳለን ማለት ነው ለራሱ ለVirtualBox የተዘጋጀ ኦፕሬቲንግ ሲስተም አለ ካሊ ሊነክስ ኦፌንሲቭ ይኸውና ካሊ ሊነክስ ኦፌንሲቭ ሴኩሪቲ ሚል ከዚህ ይሄንን ሰርች እናደርጋለን ከዛ የራሱ ዌብሳይት አለው እንደምትመለከቱት ይኸውና ይሄኛውን ክሊክ እናደርጋለን እኛ ለVirtualBox ነው VirtualBox ላይ ነው ኢንስታል ማድረግ የፈለግነው እሺ ዌብሳይቱ ይሄን ይመስላል ወደ ታች እንመጣለን ወደ ታች ከመጣን በኋላ እኛ የፈለግነው ለካሊ ሊነክስ VirtualBox ኢሜጅ VirtualBox ላይ ኢንስታል ማድረግ ነው የፈለግነው እዚህ ጋር እናንተ ፕላስ በማድረግ ያመጣላችኋል ማለት ነው እዚህ ጋር ማለ ይራሱ እኛ ለVirtualBox ስለፈለግን እዚህ ጋር ባይዲም ነው ዳውንሎድ ማድረግ የፈለኩት በቶረንት ማውረድ ከፈለጋችሁ በቶረንት አለላችሁ ይሄውና ይሄንን ክሊክ አደርጋለሁ 64 ቢት ነው ዳውንሎድ ማድረገው እንደምትመለከቱት ዳውንሎድ ማድረግ ጀምሯል ማለት ነው ይሄን ዳውንሎድ ያደርግልኛል ኦሬዲ ወደ 8 ሰዓት ይፈጅብሃል በዚህ ስፒድ ያለኝ ነው እሺ ኢንስታል አድርጎ ጨርሶልኛል እንደምትመለከቱት ማለት ነው ወደ ፎልደሩ እንገባለን ሾው ኢን ፎልደር
ይሄውና 3.7 ጂቢ አካባቢ ማለት ነው። አሁን ፎልደሩ ያለው የት ነው? ሴትአፑ ያለው ዳውንሎድ ውስጥ ነው። ዳውንሎድ ውስጥ ማለት ነው። ይሄውና ይሄ ነው እንደምትመለከቱት ሴትአፑ። እዚህ ጋር ከፈለጋችሁ ደብል ክሊክ ማለት ትችላላችሁ። አሁን ወዴት እንሄዳለን? VirtualBox ላይ እንሄዳለን። VirtualBox ላይ ከሄድን በኋላ ምንድነው ኢምፖርት እናደርጋለን ፋይሉን ሙሉ ለሙሉ። ቀደም ከኦፌንሲቭ ሴኩሪቲ አውርዱ ያልኳችሁ ለዛ ነው። ከኦፌንሲቭ ኖርማል ከካሊ ሊነክስ ዌብሳይት ላይ ያወረዳችሁት እሱ ኢንስታል ለማድረግ በጣም ረጅም ሰዓት ይፈጅባችኋል። ስለዚህ ለVirtualBox ተብሎ የተዘጋጀ ነው ይሄኛው ከኦፌንሲቭ ሴኩሪቲ ዌብሳይት ላይ ማለት ነው። ስለዚህ ይሄንን ዳውንሎድ ስታደርጉ አሁን እናያለን በአጭር ሰከንድ ውስጥ ኢንስታል ማድረግ እንችላለን ማለት ነው። እሺ እንየው ምን እናደርጋለን? ኢምፖርት እዚህ ጋር ተመጡና ኢምፖርት የሚለውን ክሊክ አድርጉት። ከዛ እዚች ጋር ፎልደር ምልክት አለች እሷን ክሊክ አድርጓት። ከዛ ሶፍትዌሩን ካሊ ሊነክስ ኦፕሬቲንግ ሲስተሙን ዳውንሎድ ወዳደረጋችሁበት ቦታ ትሄዳላችሁ። እኔ ዳውንሎድ ላይ ነው። ከዛ ይሄውና ይሄንን ክሊክ ታደርጉታላችሁ። ከዛ ኦፕን እንለዋለን ማለት ነው። ኦፕን ካላግነው በኋላ እዚህ ታች ላይ ኔክስት ምትል ነገር አለች እሷን ኔክስት እንላለን። እንደምትመለከቱት ከፒሲያችሁ ጋር ተስማሚ የሆነውን ለኦፕሬቲንግ ሲስተም የሆነውን ቦታዎች መርጧል። ራም 2 ጂቢ መርጦለታል ማለት ነው። ሙሉ ነገሩን መርጦለታል ከፒሲያችሁ ጋር አሪፍ የሆነው ማለት ነው። ስለዚህ በዚሁ መቀጠል ስለምንፈልግ እኛ ኢምፖርት እንለዋለን። ከዛ አግሪ እንስማማለን። ከዛ ለፒሲያችሁ የሚሆነውን ለካሊ ሊነክስ ተስማሚ የሆነውን ከኮምፒውተራችሁ ጋር ክሬት አድርጎ ይጨርሳል ማለት ነው። ስለዚህ ይሄን ክሬት እንዳደረገ ወዲያው ወደ ኦፕሬቲንግ ሲስተሙ መግባት እንችላለን ማለት ነው። ወደ 2 ደቂቃ ምናምን ይፈጅባል እያለኝ ነው። ስለዚህ ትንሽ ያስጠብቀናል። እሺ ክሬት አድርጎ ጨርሶልኛል። ምናልባት እናንተ ጋር ሊቆይባችሁ ይችላል። ክሬት አድርጎ ጨርሷል። ስለዚህ ይሄውና እዚህ ጋር እንደምትመለከቱት አንድ ማሽን ፈጥሯል ማለት ነው። ካሊ ሊነክስ በራሱ ስም ማለት ነው። ስለዚህ እዚህ ጋር ትመጡና አሁን ፓወር ኦፍ ነው። እዚህ ጋር ደብል ክሊክ ወይም ደግሞ ስታርት ምትሏን በመንካት ማሽኑን እናስነሳለን ማለት ነው። ካሊ ሊነክስ ኢንስታል አድርገን ጨርሰናል ማለት ነው። ስለዚህ አሁን በቃ መግባት ነው። በጣም ቀላል ነው። ቀደም ካልኩት ዌብሳይት ካወረዳችሁት ማለት ነው። እየተነሳች ነው። ፉል ስክሪን እናደርገዋለን። እሺ ፉል ስክሪን እናድርገው። ይኸው ፉል ስክሪን። ከዛ እዚህ ጋር ማሽን ቪው ሚለው ላይ መተን ፉል ስክሪን እናደርገዋለን። እየተነሳች ነው። ፓስወርድ አለው ከዛ ዌብሳይት ላይ ካወረዳችሁ ሎጊን የምትሉት። በቀጣይ ደግሞ ፓስወርዱን እንዴት መቀየር እንደምንችልና እንዴት ሃክ አድርገን መግባት እንደምንችል ማንኛውንም የካሊ ሊነክስ የተቆለፈውን ማለት ነው በVirtualBox ካሊ ብላችሁ ጻፉ። ሁለቱም ካሊ ነው። ካሊ ትላላችሁ። ከዛ ሎጊን ትሉታላችሁ። እንደምትመለከቱት በተሳካ ሁኔታ ካሊ ሊነክስ ኦፕሬቲንግ ሲስተም ኢንስታል አድርገናል ማለት ነው። ይሄን ይመስላል። ይሄኛው ሙሉ ስክሪን አርጋችሁ ማየት ትችላላችሁ። ምናልባት ሪከርድ ሳደርግ ላያሳየ ይችላል። እዚህ ጋር ፉል ይኸውና ሙሉ ስክሪኑን እንደዚህ ማየት ትችላላችሁ ማለት ነው። ይኸውና በጣም ፈጣን ነው ስትጠቀሙት ራሱ በጣም አሪፍ ነው። ይሄን ይመስላል። በቀጣይ እስቲ ኮማንዶችን ምናምን ነገር እናያለን። ሙሉ ቱቶሪያሎችን ምናልባት በቀጣይ ጊዜያቶች በዚህ የዩቲዩብ ቻናል ላይ የምናይ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ በአሪፍ ቪዲዮ እንገናኛለን። በቀጣይ እስከምንገናኝ ይሄን ቪዲዮ ፕሊስ ላይክ አድርጉት። መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።